ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን አላችሁ? ወደ ረምላት ቤተሰቦች እኔ ደህና ነኝ አልሐምዱሊላህ። ዛሬ አንድ ድርጅት በጎ አድራጎት ድርጅት ላስተዋውቃችሁ መጥቻለሁ። እሱም ባቡል ኸይር ይባላል። የተመሰረተው ደስ ደስ የሚል ቅልብ ባላቸው እህቶች ነው የተመሰረተው። ስራ አስኪያጁ አነ እህት ሀናን ማህሙድ ናቸው የተመሰረተው እና መሰል ጥሩ ጥሩ ልብ ያላቸው እህቶች ናቸው። ድርጅቱ በዘር በሃይማኖት በምንም መልኩ ገደብ ሳያደርግ የቲሞችን፣ የቲም አሳዳጊዎችን፣ አካል ጉዳተኞችን እና የተቸገሩ ሰዎችን የሚረዳ ድርጅት ነው። የሆነ ቀን በቲቪ ቀርበው ነበረ፣ ቲቪ ላይ ያቀርበዋቸው ነበረ። የሆነ ፕሮግራም ነበራቸው እና ሲተላለፍ የሰማሁት ንግግር ነበር እና ያን የጀመሩ ሰዓት ነበረ። ምን ይላል? ብናጣ ብናጣ የአንገት የጣት ወርቃችንን ሁላ ሽጠን ቢሆን የአቅማችንን እናደርጋለን አሉ። ያኔ የገዙት ሩዝ፣ ሽንኩርት፣ ጤፍ እየገዙት ብቻ ነበር ያለው እና ያለን ይሄ ነው ብለው የገዟትን ዱቄት ትንሽ ያኔ ያየሁት 150 ኪሎ ምናምን ነው። ከአንድ ከሁለት ጊዜ በላይ መመገብ አይችልም። ያኔ ሲመግቡ የነበረው እስከ 50 ሰው ነበረ። አሁን ላይ በእርግጥ በትክክለኛ ኢንፎርሜሽን የለኝም። አጋጣሚ ፌስቡክ ፔጃቸውን ሳያይ ነው ይህን ፕሮግራም ያዘጋጀሁት። ኢንሻላ እሱን በተመለከተ ቪዲዮ አዘጋጅላችኋለሁ። ዛሬ ላይ ግን እኔ ሳይ ለእናንተ ማይድር ስራ መካፈሉ ጥሩ ነው እና ትሳተፉ ዘንድ ጋብዣችኋለሁ። ያኔ ያሉትን ነው ልነግራችሁ የፈለግኩት። ይህንን ያቦካ ነው እና ያለችን 50 ኪሎ ጤፍ ብቻ ናት ያለችው። ሽንኩርት ሜ ብቻ ነው፣ ሩዝ ሜ ብቻ ነው ያለን። ግን ምን ድረስ እንሄዳለን? ያለንን ወርቅ ድረስ እንሸጣለን ነበረ ሲሉ የሰማኋቸው። ወላይ በጣም የሚገርም ልብ ነው ያላቸው። አላህ እነሱንም አይቶ ዛሬ ላይ ደስ የሚል ነገር ነው። ቪዲዮ ፌስቡክ ፔጅ አላቸው። ባቡል ኸይር ብላችሁ ብትገቡ ፌስቡክ ላይ ፔጃቸውን ታዩታላችሁ። ፔጃቸውን ጎብኙ። በጣም ደስ ደስ የሚል ስራ ነው የሚሰሩት። በምንም ገደብ አያደርግም። ሃይማኖት፣ ዘር ምንም ገደብ አያደርጉ። መርዳት ያለባቸው ድረስ ነው የሚሄዱት እና ሂማቸው በጣም ደስ ይላል እና እርዳታ ሲጠይቁ ደግሞ የተቃጠለ ካው ያቃጠለባችሁ አሮጌ እቃ የምትሉትን አንፈልግም። በቃ ለእኛ ልትረዱን ካሰባችሁ ነገ ለሰማይ ቤታችሁም አንድ ለምድር ለህሊና አረፍታችሁ ይሆን ዘንድ እናንተ የምትጠቀሙበትን ነው የምንፈልገው ነው ያሉት። በጣም ደስ የሚሉ ናቸው ሰዎቹ፣ እህቶቻችን የመሰረቱ ያደሰው የመልካሞች አምባ የበጎነት ህብር የትውልድ ስጦታ በሴት እህቶቻችን ነው የተመሰረተው። በጣም ደስ ይላል። አጭር የጽሁፍ መልእክት አለው 7335 አጭር የጽሁፍ መልእክታቸው ነው። እሱኑ ከኮሜንት ጋር አስቀምጥላችኋለሁ። ቴክስት በቀን የሚያደርጉት ነገር ሲኖር ቴክስት ይደርሳችኋል። በተደረሳችሁ ሰዓት 1 ብር ነው ከእናንተ የሚቆረጠው። ቁጥሩን ደግሞ አለው 7335 ኦኬ ብለው የባቡል ኸይር አባል ይሁኑ። ስልክም አላቸው 0923276176 0923276176 ይህንንም ከቴክስት ጋር ከኮሜንት ጋር አስቀምጥላችኋለሁ። ባቡል ኸይርን እንርዳ እላለሁኝ። 7335 ቴክስት አድርገን ብንልቅ 1 ብር ለእኛ ምንም ናት፣ ለባቡል ኸይሮች ግን በጣም ይጠቅማል። ለሚረዱ ወገኖቻችን የሆነ እቃ ገዝተን እቃ መቀየር ባሰብ ሰዓት ቤት ያሉ ልብሶች የትንሽም የትልቅም ልጅ ሳይሉ 0923276176 በመደወል አድራሻቸው ይነግሯችኋል። የሚረዱት ሰዎች ልጆች አሏቸው። በጣም የሚያሳዝኑ ናቸው። ፌስቡክ ፔጃቸው ላይ ገብታችሁ ብታዩት በጣም የሚያሳዝኑ ተረጂዎች ናቸው ያሉት። ቤት ያነሰ የህፃናት ልብሶችን ቢሆን ብናደርስላቸው ለነሱ ለተረጁ ልጆች ይሆናሉ። እቃም ቢሆን በጣም የሚያሳዝን ኑሮ ላይ ያሉ ተረጆች ናቸው ያሉት። ከቤት እቃ ጀምሮ አልባሳት፣ ምንም አይነት ማቴሪያልም ቢሆን እርዳታ እንቀበላለን ብለዋል። ግን ለእናንተ አይኔ ዘገነነ ማለት ያው ምሳሌ በረኪና ምናምን ያበላሸው እንደዚሁ ቃል በቃል ነው ያሉት ሴት እህቶቻችን እዛ የሚሰሩ በረኪና ያበላሸውን አንቀበልም፣ ካውያ ያቃጠለባችሁን አንቀበልም። በቃ ለራሳችን ብላችሁ የምታስቡትን አንድ ለላኛ ቤት ነውና
ለራሳችሁ የምትፈልጉት ነው ለሰው ማድረግ ያለባችሁ ብለዋል። እንደዚህ ጥሩ የሆኑ ቃዎችን ለነፍሳችን እናድርግ ብለዋል። የነሱ መልእክት ነው። ለበርካታ ማህበራዊ ክፍሎች ተደራሽነት የሆነው የኢማን ኢስላሚክ ማህበር መስራች የሆኑት አቶ አህመድ መሐመድ ሳሊ የወርቅ ሳህን ለሌሎች እንስት እህቶች ምሳሌ ትሆናላችሁ ብለው በማሰብ የወርቅ ሳህን ስጦታ ሰጥተዋቸዋል። ስዕሉ ላይ የምታዩት ሳህን ነው። በጣም ደስ ይላል። ከጠበቅኩትና ከሰማሁት በላይ ነው እያደረጋችሁ ያላችሁ። አላህ ኸይር ስራችሁን ይቀበላችሁ በማለት ይህን ስጦታ አበርክቶላችኋል። በጣም ብዙ ቤተሰቦችም እየመጡ እየጎበኙ ይገኛሉ። ከውጭ ጉብኝታቸውን በባቡር ኸይር እያደረጉ አገራችን ላይ ታዋቂ ፖለቲከኛ የሆኑት ኢሜጅ ላይ እንደምታዩ አንዱም እንደዚሁ ሂዶ ጎብኝቶ እንጀራ ጋግሮ ነው የተመለሰው። ደስ ይላል። ሂደን መዘየርም እንችላለን፣ ሂደን መሳተፍም እንችላለን። ባለችን ትንሽ ነገር ወደ እነሱ መቅረብ እንችላለን። በአንድ ብርም በ7335 ወደ ባቡል ኸይር መቅረብ እንችላለን። ኑ አብረን በቅንነት ወደ መልካምነት ይላል መፈክራቸው። የባቡል ኸይር አባል ልትሆኑ እኔም ጋብዣችኋለሁ። እኔም አባል ሆኛለሁ። ለለኛውም ለዱንያ ቤታችን እንስራ ይላሉ። ኢንሻአላህ ለኸይር ስራቸውን ይቀበላቸው። የነሱም በጣም ደስ የሚል ነው። አመሰግናለሁ። ዝነት ክብ ወገኑን አስታዋሽ የኸይራት ገበታ ከራስ ቆርሶ ለሰው የህይወት ስጦታ ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር የህይወት አዙሪት ፈተናው ሲጠና መዳፍ ሲዘረጋ ለኩራሽ ልመና መኖር ሲያንገፈግፍ በረሃ ፈተና ሰው መሆን ሲከስም ሁሉ ሲቀመና አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ የመልካሞች ማዕድ የበጎነት ጸጋ ሰውን ያከበረ ሰጥቶ ታላቅ ዋጋ ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር ጀንበሩህ ሳትጠልቅ ሳለክ እንደ ብርቱ እንዳሮህ ጠማሎ በጉብዝና ውራቱ በእድሜው አመሻሽ የሚቀምሰው ቢያጣ ስንቱ እረገፈ መረሃብ ተቀጣ ቀን ተሌት ተሩጦ በማይሞላ ኑሮ ያለውን ሊያካፍል ያኖረውን ቋጥሮ ሰው ለሰው መድኃኒት መሆኑን ያሳየው ያለውን አካፍሎ ሕይወቱን ያደሰው የመልካሞች አምባ የበጎነት ህብር የትውልድ ስጦታ ፍቅር ዝነት ክብር ወገኑን አስታዋሽ የኸይራት ገበታ
ከራስ ቆርሶ ለሰው የህይወት ስጦታ ባቡል ኸይር የመልካሞች አምባ የበጎነት ህብር